ኢትዮጵያ የአረንጓዴ አሻራ መርሀ ግብርን በጎረቤት ሀገራት ለማስፋት የምታደርገው ጥረት የመስኩን የትብብር ዲፕሎማሲ እንደሚያጠናክረው የፖለቲካና አለም አቀፍ ግንኙነት ምሁር የሆኑት ፕሮፌሰር ብሩክ ይናገራሉ ባለፉት አራት ዓመታት ከ25 ቢሊየን በላይ ችግኞችን መትከል የተቻለ ሲሆን ይህ ተግባርም በሁለተኛው ምዕራፍ የአረንጓዴ አሻራ መርሀ ግብርም ተጨማሪ 25 ቢሊየን ችግኞችን የመትከል እቅድ ተይዞ ወደ ሥራ መገባቱ የተገለጸ ሲሆን ይህንንም ተከትሎ በጠቅላይ ሚኒስተር ጽህፈት ቤት አስተባባሪነት ወጣቶች በምስራቅ አፍሪካ የተለያዩ ሀገራት ማማችነትን እንትከል በሚል መሪ ሀሳብ የችግኝ ተከላ መርሃ ግብሮችን ማካሄዳቸውም የሚታወስ ነው ኢትዮጵያ የጀመረችው የአረንጓዴ አሻራ መርሃ ግብርም ለአየር ንብረት ለውጥ መከላከል ሁነኛ መፍትሄ በመሆኑ የምስራቅ አፍሪካ የልማት በይነ መረብ መንግስታት ባለስልጣን ኢጋድ የባንዲራ ፕሮጀክት እንዲሆን ውሳኔ ማሳልፎም ይታወሳል የፖለቲካና ዓለም አቀፍ ግንኙነት ምሁር ፕሮፌሰር ብሩክ ኃይሉ ኢትዮጵያ የአየር ንብረት ለውጥን ለመከላከል ቁርጠኛ ናት ሲሉም ገልጸዋል ይህም ኢትዮጵያ በዘርፉ የገባቸውን ዓለም አቀፍ ብዙ ወገን ስምምነት በማስፈጸም ና የሚጠበቅባትን ኃላፊነት በመወጣት ረገድ ለሌሎች ሀገራትም ምሳሌ መሆኗን ጠቁመዋል ይህም ብቻ ሳይሆን ኢትዮጵያ በአፍሪካ የጋራ ተጠቃሚ ተቃዋሚነትን ለማረጋገጥ የሚያስችሉ አጀንዳዎችን ወደፊት በማምጣትና በማስተግበር ያላትን የመሪነት ሚናዋን የሚያስቀጥል መሆኑንም ነው ያነሱት ይህ በበጎ የሚታይ ነው ምክንያቱም ያለን አንድ አለም ነው ቀደም የሪዮ ሁሉ አለ የኮፔንሄገን አለ ሌተ የፓሪስ አለ ኢኒሽቲቭ ሪሊ በጭብጥ ታንጀበል በሆነ ሁኔታ እያንዳንዱ ሀገር እርምጃ ካልወሰደ ማለት አፎርስቴሽን ካልተተከለ የአየር ለውጥ ካልመጣ የግሪንሃውስ ኢፌክቱም ስላለ ራሱ ደግሞ እንደ ዓለማችን ዙሪያውን ያለው የአየር ሁኔታ እየሳሳ እየሳሳ ስለሄደ ወደ መለወጥ ካስፈለገ በዚህ ሁኔታ መሄድ እንዳለብን ነው እያንዳንዱ ሀገር እና ያንን ሲደረግ ደግሞ የኦክሲጅን ፕሪንቱ ሁሉ መለወጥ አለበትና እሱን እንዲሁም በገንዘብ እየተተመነ ሁሉ ኢትዮጵያ ተጠቃሚ መቶ ሚሊዮን ዶላርም የምታገኝበት ሁኔታ እድሎች እየመጡ ነው በዛ አቅጣጫ ጠቀሜታው የምናገኝ እኛንን እኛን ለውጣለን አካባቢው ለውጣለን ሁሉም በየቤቱ በየአካባቢው ካደረገ ይሄንን ሌጋሲ ግሪኒንግ ኦፍ ዘ ወርልድ እና ግሪኒንግ ኦፍ ካንትሪ እና ሪጂኑን ኮንቲነንት ከተደረገ ግሎባል ኢምፓክት ይኖረዋል በሚል ነውና ኢትዮጵያ እንዲሁም እንደ ሞዴል ነው የምትወሰደው ኢትዮጵያ በስፋት እያካሄደች ያለችውን አረንጓዴ አሻራ በተለይም ለአረንጓዴ ዲፕሎማሲው እንዲሁም ለአገሪቱ አጠቃላይ ዲፕሎማሲ እንቅስቃሴ መጠናከር ያለው ፋይዳ ከፍ ያለ መሆኑን ገልጸዋል በመሆኑም አገሪቷ ችግኝ ተከላዎችን ማጠናከርና ሌሎች የአፍሪካ ሀገራት መርሃ ግብርን በስፋት እንዲሳተፉ በማድረግ የአየር ንብረት ለውጥን በመከላከል ረገድ የሚጠበቅባትን ሚና ይበልጥ ማጠናከር እንዳለባትም ነው ያነሱት መትከል ደግሞ የግድ ይላል ያን ስናደረግ አካባቢው ይለወጣል ያን ስናደረግ ለዲፕሎማሲያችን ጥሩ ግብአት ይሆናል ምክንያቱም ኮሚቴድ የሆነ መንግስትና ህብረተሰብ እና ሲቪል ሶሳይቲ እንዳለ የእኛ ኢትዮጵያ ደግሞ ደስ ሶሳይቲ በጣም እየተሳተፈበት ነው በዚህ ጉዳይ ላይ ያን ባሳየን ቁጥር ዲቪደንዱ ወለድነቱ በጣም ይጨምራል ወልድ ባንክም ይምኤፍም ዩኤንም ኢትዮጵያ ስም ነው ተደጋግሞ የሚነሳው ስለዚህ ለምንጠይቀው ፕሮጀክቶች የማስፈጸም አቅማችንን ባሳየን ቁጥር በኢኮኖሚውም በኤነርጂውም በኢንቫሮንመንቱም እንደምናስፈጽም ተምሳሌ ስለሚሆን ይሄ ለእኛ ትልቅ ዲቪደንድ ይኖረዋል ለአፍሪካ ህብረትም ለኢጋድ ብቻ ሳይሆን ለአፍሪካ ህብረትም አቅም ነው ሌሎችም እንዲማሩ እያደረግን ነው ለማገዝም እንዲሁም ሬዲ የሆንን ስለሆነ በምክርም ሆነ በፕራክቲስ እንዴት ይህን ነገር ግሪኒንግ ላይ አስዋጽኦም እንደሚደረግና ፕሮጀክት እንደሚቀረጥ ይሄ ዲፕሎማቲክ ጥረቶቻችን ላይ ተጨማሪ ግብአትን አቅም ነው የሚሰጠው ከዓመታት በፊት ከ በመቶ በታች የነበረው የደን ሽፋን አሁን ላይ ከ17 በመቶ በላይ መድረሱን መረጃዎችም ያሳያሉ